ፈራን ፍቅር ፈራን የነፍስን አንደበት ዘጋን ህብረት ፈራን ፍቅር ፈራን ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ህብረት ፈራን ፍቅር ነሳን። ከመጻሕፍት ገጾች ሰላም ክቡራትና ክቡራን ውድ ኢትዮጵያውያን አድማጮቻችን፣ እነሆ ከመጻሕፍት ገጾች የተሰኘው ፕሮግራማችን ጀምሯል። በዚህ ፕሮግራማችን የተለያዩ ዕውቅ ደራሲያን የጻፏቸውን የግጥም፣ የልቦለድ እንዲሁም የወግ ማስታወሻዎችን ይዘንላችሁ እንቀርባለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ ስንል በአክብሮት እንጠይቃለን። ከመጻሕፍት ገጾች እሳት አንሆን ወይ አበባ በሕቅ ንቅስም ባባ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ የስነ ጥበባት ሁሉ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ ስንል በአክብሮት እንጠይቃለን። አብረን ዝም እንበል ከሰው መንጋ እንገንጠል ለአንድ አፍታ እንኳ እንገለል በእፎይታ ጥላ እንጠለል ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን የቆቃን ሰቆቃ ሰምተን ሲቃውን ሲሰብቀው አይተን ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያክቶመትም ሲያስገመግም በዐይነ ሕሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር አዋሽ ማዶ አብረን እንውረድ አጉል ነው ብለን ሳንፈርድ ድንቅም ነው ሳንል ሳንወድ ዝም ብለን አብረን ብንወርድ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተገንጥለን ከኳኳታው ብንከለል ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ ግዴን ለማትገደሪ ልቦናሽ በመጠረልሽ ባሳደረብሽ ደሪ ተስፋ መቀነን ነው መቼም የሰው ልብ አይችለው የለም ነው። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን ሞራችንን ሳናስነብብ ሳናሳያት ሳታይብን ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያክቶመትም ሲያስገመግም በዐይነ ሕሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር ከሰው ኳኳታ እንነጠል ለአንድ አፍታ እንኳ እንገለል በእፎይታ ጥላ እንጠለል ዝም ብለን አብረን ዝም እንበል። 1961 ቆቆ
ሰቆቃወ ጴጥሮስ። አይ ምነው መብርሃን ኢትዮጵያን ጨከንሽባት፣ ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦሻሽን ታዞሪባት? ፈተናዋን ሰቀቀኗን ጣሯዋን ይበቃል ሳትያት፣ አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ፣ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት፣ ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት፣ ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ የኃይልሽ ውጋጋን፣ አንቺ ካጠገቤ አትራቂ በርታ በይኝም መብርሃን። ቃል ኪዳኔ እንዳልረሳት እንዳልዘነጋት ኢትዮጵያን፣ አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ፣ ከናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ፣ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ፣ ከወዟ ወዟን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ፣ እረኝነቴን በሰብሏ በምድሯ ላባ አሳልፌ፣ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ፣ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ፣ በገጠር የደመና ዳስ በገደል የሸለቆ አዳራሽ፣ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ፣ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ፣ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ፣ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ፣ ለጥጃዬ የሌት ግርዶሽ፣ ለጥማድ በሬዎቼ ራት ለማታቸው ትንሽ ድርቆሽ፣ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል፣ ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል፣ ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ፣ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ፣ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ፣ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ፣ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ፣ ያቺን ነው ኢትዮጵያ የመላት መብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን የምኞት የተስፋ ብፅዓት፣ ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት፣ ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት፣ ካንቺ ተቆራኝታ ዕድሌ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ፣ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ፣ መቅደስ አጥኖ ማህሌት ቆሞ፣ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ፣ መብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ፣ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ፣ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ፣ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ፣ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ፣ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ፣ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ፣ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ፣ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ፣
ባክሽ መብርሃን ይብቃሽ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን አዎን ብቻዬን ነኝ ፈራሁ መጸናበት ልብ አጣሁ ሸሸግበት ጥግ አጣሁ ሕፃን ሆኜ የርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋሪ ከጎጆዋ ገፍቶ ዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች ባክሽ አንቺም አትራቂብኝ መብርሃን እናቴ ትንፋሽሽን እፍ በይብኝ ጽናትሽን እፍ በይብኝ ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር ለየለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ ቃልሽ በህሊናዬ ዲብ ኃይልሽ በሕዋሴ ይረፍ ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም ኩርትም ብዬ የችልበት ይሸሸግበት አይጠፋም የግማደ መስቀሌን ጉጥ እታገስበት አላጣም አለዚያም ብቻዬን ነኝ ኢትዮጵያም ያላንቺ የላት አንቺ አጽኚኝ እንድጸናላት አስርጪብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ለጭንቀቴ መቀነቻ አዎን ብቻዬን ነኝ ፈራሁ ሸሸግበት ጥግ አጣሁ እምጸናበት ልብ አጣሁ 1961 ቀበና እስከ መቼ ይሆን አዋሽ አዋሽ የመጫ ስር ፍሳሽ የለም አፈርሽ ደም ቅናሽ የሸዋ የእምብርትሽ ላቦት የምንጮችሽ የምጣማጭ ያለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ አዋሽ ሕመምህ ምንድነው ሕመምክስ አንተስ ምንድነህ ከውሃ ወዝ የተለየ መቼስ ልዩ ንግርት የለህ እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለ እስከ መቼ ይሆን አዋሽ ሲያሳድድህ ሲያቅበዘብዝህ ላትዘልቀው ላያዛልቅህ አሸዋ ለአሸዋ ድኸህ ውስጥ ለውስጥ ምሰህ ጠልቀህ የምድርን ማሕፀን ቦርቡረህ ዋልታዋን ቁልቁል ሰንጥረህ እናትህ ውቅያኖስ ማሕፀን ላትገባ ትባክናለህ እስከ መቼ ይሆን አዋሽ አዋሽ ቡርቃው መጫ ምንጩ ዳዳ ጽንሱ ሸዋ ፍንጩ ውጠህ ተውጠህ እርጩ የንዳድ የበረሃ እጩ ንግርትህ ምንድነው አዋሽ አባ ብቻ አባ እቅጩ ዘላለምክን ፈሰህ ባታልቅ ምነው ተስፋ መቁረጥ አጣውቅ እስከ መቼ ይሆን አዋሽ አዋሽ በቃኝ አትል ቆራጥ ማን ያስተማርህ ፈሊጥ ነው አርህ ለማለምለም መዋጥ አሻቅበህ ወደ ምስራቅ ወደ ጀንበር መውጫ መናጥ ሰምጠህ ልትቀር ባህሩ ርማጥ አዋሽ ጉጉ ሮሮ ብርቁ የዘላለም ንዳድ ስንቁ አዋሽ አባ ብቻ ጉዞ ዘላለም ብሶት አርግዞ ነዋባዬ ሸበሌማ ሰብረው ውቅያኖስ ሲዘልቁ ነጊዮን ወርደው አልፈው ሱዳን ምስርን ሲያጠምቁ ምን ነው ያንተ ጉዞ ብቻ በረሃ ላይ መታነቁ እስከ መቼ ይሆን አዋሽ ወስክን አሸዋ ሲውጥህ ደምክን በረሃ ሲመጥህ ዘላለም ሲመዘምዝህ
መች ይሆን በቃኝ የምትል መች ይሆን በቃኝ የሚልህ እስከ መቼ ይሆን አዋሽ አዋሽ የመጫ ስር ፍሳሽ የዳዳ የቱለማ ደም በረሃ የምትደመደም የሰባት ቤት ጉራጌ አድባር የከረዩ ቅቤና ማር ፈሰህ ላሸዋ የምትዳር እስቲ አንዴ እንኳን እንደነዋቤ ባክህ ሂድ ውቅያኖስ ግባ ዘላለምክን ባሸዋ ሆድ ተውጠህ ከምታነባ ቆራጡ እንኳ አንተ ነበርክ የጀግኖች መፍለቂያ ኩሬ የሰንጋ ፈረሰኞቹ የኖርዶፋ ጨንገሬ የስንቱ መጠጊያ ዋሻ አዋሽ ደኔ አዋሽ ዱሬ የጥንተ ፍጡራን መደብ የቅድመ መልካ ካንቱሬ አዋሽ በቃኝን አታውቅም በምድር ማኅፀን ከአድማስ አድማስ ዘላለምክን ስታዘግም ወርደህ ሟጠህ ተንጠፍጥፈህ አሜን ታከተኝ አትልም መጫ ቋጥሮ ሸዋ ጸንሶ ሰባት ቤት ጉራጌ አርግዞ ከዳዳ ምንጭ አሩሲ እምብርት ከነቅሪቱ ተጉዞ ካለባ ጣፋ ሼክ ሁሴን አዳልሞቲ ሽሉን ይዞ ከከረዩ መታራ ከይቱስ ካፋር አምጦ አሸዋ ነክሶ ቀራ አዋሽ ሳይገላገል ሸምጥጦ እንደ ወላድ ሳይታረዝ ከነጽንሱ አርህ ሰምጦ በምድረ በዳ ጉሮሮ በረሃ ላንቃ ተውጦ ቀረ እስከ መቼ ይሆን አዋሽ አዋሽ ሮሮ አባ ቅርሱ የዘላለም ንዳድ ጉርሱ አዋሽ ቡቡ በረኸኛ ያርህ ሸለቆ በረኛ ያሸዋ ዋሻ መተኛ የበረሃ ዋነተኛ የምድረ በዳ ብቸኛ የዘላለም መንገደኛ ያበቅቴ መወራረሻ የእጽዋት ዕድሜ መቁጠሪያ በጸደይ አልባሳት ማዕፀንት የዘመን ላቦት ወዝ ማጥሪያ የእንቁጣጣሽ ማዳበሪያ የአዝርዕት ሰብል ማጥለያ በክረምት የዶፍ ረከቦት የሰማይ ምጥ መቀበያ የደመና እምባ ማጠቢያ የማዕበል ሰደድ ማከያ የተራሮችን ለቅሶ ቻይ የጅረት ምንጮች ሻዋይ ጭምት መሳይ ያላመሉ ዘራፍ ባይ በመስክ ሙሉ አባ ጭራቃ ክናፍ ቀንዶ አዋሽ ዘጠኝ ራስ ዘንዶ ቁልቁል እንደ ምሽት ጥላ ከሰማይ ሰማይ ወርዶ ሞልቶ ተንደላቆ ኮርቶ የስንት ዓለም ምድር ጎርዶ ቀይ ደመና ተከናንቦ ጋራ እንዳሻንጉሊት አዝሎ ስንቱን በረት እንደ ጉድፍ አውተፍትፎ አንጠልጥሎ አውድማውን አንገዋሎ ወርካውን ግቻ አሳክሎ አመንምኖ አሰልሎ እንደ ዘጠኝ በገና አውታር በየረድፉ ተሰድሮ በአገር ምድር ዙሪያ ጥምጥም እንደ መቀነት ተቋጥሮ አዋሽ ቁጣ አባዱታ የሰማይ ጥጉቱ ማታ አዋሽ አባ ሻኛው ጋራ ኩሩ እንደነማታ ሐራ የግርማ ሞገስ መርገፉ እስከነ ምጥራ አቀፍ ዘርፉ አባ ገስግስ ሞልቶ ደራሽ አባ ደፍርስ አባ ኩርፋድ ከተፍ እንደ መብረቅ ግማድ በምድር ቁና ድንገት ሲጣድ አዋሽ ንፉግ አባ ማአት የገጠሬ አታምጣ ማአት የገጠሬ አታምጣ ምጣት አዋሽ ደርሶ ቀማው መብረቅ አባ መዝረፍ መውሰድ መንጠቅ ግሳንግሱን አግበስብሶ በምድረ በዳ ለማጨቅ ሐሩር ግሮሮ ለማመቅ ያሸዋ ሆድ ለመጠቅጠቅ ሐራም ብሎ አብሮ ለመጥለቅ ምድረ ከርስ መቀመቅ እስከ መቼ ይሆን አዋሽ አዋሽ ብኩን ምስጢረኛ የጠፍፋኖ አባ ብቸኛ የበረሃ መንገደኛ የጨረቃ ግዞተኛ ካገር ሞት ወዲያ ላትሞት ካገር ምጥ ወዲያ ላታምጥ እስከ መቼ ይሆን አዋሽ ራስክን በራስህ የምትውጥ አዋሽ አባ ሮሮ አገሩ ያሸዋ ማኅፀን ድንበሩ የምድረ ዓለም ኬላ በሩ ኩሩ ብሶት እንደ ልቡ ቅምጥል የሸዋ ቡቡ የሰማይ አድማስ ግድቡ ንዳድ ስንቁ አርህ ግቡ እስከ መቼ ይሆን አዋሽ አዋሽ ቡቡ አባ ብሶት የሰው ችግር ሳይደርስብህ ሳይጀግርህ የእውነት እጦት ላትዘልቀው ላያዛልቅህ ለማንም የትም እምትሞት ታዲያ እስከ መቼ ነው አዋሽ አዋሽ መጫወዝ ፍሳሽ
የሸዋ የእምብርትሽ ላቦት የምንጮችሽ የምጣማጭ ያለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ እስከ መቼ ሆናሽ ወንዝ ወስክን አሸዋ የሚውጥህ ደምክን በረሃ የሚመጥህ አጥንትህን ምድረ በዳ ሐሩር የሚመዘምዝህ መጫ ቋጥሮ ሸዋ ጸንሶ 7 ቤት ጉራጌ አርግሶ ከዳዳ ምንጭ አሩሲ እምብርት ከነቅሪቱ ተጉዞ ካለባ ጣፋ ሼህ ሁሴን አዳል ሞቲ ሽሉን ይዞ ከከረዩ መታራ ከይቱስ ካፋር አምጦ እንደ ወላድ ሳይታረዝ ከነጽንሱ አረህ ሰምጦ በምድረ በዳ ጉሮሮ በረሃ ላንቃ ተውጦ አሸዋ ነክሶ ቀረ አዋሽ ሳይገላገል ሸምጥጦ። እስከ መቼ ይሆን አዋሽ ተስፋ መቁረጥም ማታውቅ ፈሰህ ተሟጥህም አታልቅ ጉዞህ በረሃ ሲታነቅ ሐሩር ጉሮሮ ሲታጨቅ አጥንትህ ጉልጥምጥሚትህ ምድረ በዳ ሲታመቅ እስከ መቼ ይሆን አዋሽ ቆርጠህ ቀይ ባህርም አትዘልቅ? እስከ መቼ ይሆን አዋሽ መቼም ሌላ ንግርት የለህ እንደ ሴቴ ሽረሪት ጽንስ ራስክን በራስህ ዋጥ ያለህ እስከ መቼ ይሆን አዋሽ 1964 አዋሽ አይ መርካቶ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ግሳንግሱን ጓዙን ሞልቶ ሁልቆ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራቶ እንደ ባዘቶ ተባዝቶ ተንጠራውዞ ዋቶ አይ መርካቶ የምድር ዓለም የእንጀራ እናት ላንዱ ርካሽ ለሌላ እሳት ላንዱ ፍትሃት ላንዱ ምትሃት ላንዱ ሲሳይ ላንዱ ፍርሃት ላንዱ ተስፋ ላንዱ ስጋት የግርግር የሆይታ ቋት አይ መርካቶ ያንዱን ገፎ ላንዱ አብልቶ አንዱን ነስቶ ላንዱ አድልቶ ስንቱን ፈርቶ ስንቱን ሸሽቶ ባፈጮሌ ተሸልቶ አይ መርካቶ ያዋጣ ወይ ባያዋጣ ከስንቱ ተንጣቶ ጣጣ ተነታትሮ ተገዛግዞ ተብለጥልጦ ተበዛብዞ መርካቶ ያገር ድግሱ የገጠር ስንቅ አግበስብሱ ለከተሜው ላባ ከርሱ በትሬንታው በአውቶቡሱ በቁሳቁስ ግሳንግሱ ለቱጃር የጥጋብ ቅርሱ ለኔ ብጤም የቀን ጉርሱ አባ መስጠት ጦት ቢሱ አይ መርካቶ ተሻምቶ ተገባይቶ ወይ ተፈራርሶ ተጣልቶ በእንካ ስላንቲያ ተማቶ አንዳንዴም ተፈነካክቶ ወይ ተፈራርቆ ተመራርቆ ተስማምቶ አይ መርካቶ የኤስፔራንቶ የቋንቋ አገር ያ ሲነገር ያ ሲሰበር የስንቱ ልሳን ሲቀመር ያንዱን ሲያከር ያንዱን ሲያቀር ያንዱን ሲያውስ ያንዱን ሲያስቀር ያ ሲደቀል ያ ሲፈጠር የልሳን ሸማች ለብቻ ከቃው ጭምር በስልቻ ሲመዘረጥ እንደ ግቻ ቶሎ በል ብቻ ዝግ በሉም አይባልባት መርካቶ ኢልመ ገልማ አባ ገዳ ርቱ ጀማ ብፁዕ ጀማ ለካ አንተ ነህ አባ ገዳ ኢልመ ገልማ ያዳ ኦሮሞ ሻማ ዋቃ ገዲኒ ነማ ኦሊኒ ሱማ አካሱማ የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ አጋኡጋ
ጂጋሎጋ አባ ሰርዳ አባ ገዳ አባ ፋርድ ነበልባሉ እምቅድመ ኦሪት ባህሉ ያይ ብያ አባ ቃሉ የማይቀለበስ ቃሉ ለካንተ ነህ ሴአት አርካ ኦ ገዳ የአድባሮ አርካ ያዴ እናቴ ያዴ ሴቴ ያዴ አቴቴ ያዴ እቴቴ ያቴ ሆራ የኩሽ ነዶ አባ ቦኩ አካሚዶ ባናትህ ፀሐይ ከለቻ የምትጠልቅ አንተ ብቻ የካም ኢዶ ምድር ተነባቢ የአስር ምስጢር አባ ወሮ አባ ወራ አባ ባሮ አባ በራ አባ ካሮ አባ ካራ የጅቡቲም ጀባ ጂሾ የማቅዲሾም ማቃዲሾ የነሙቴሳ ካምባልጣ እንደ ምዕራቡ ካምፓላ መነ ደላ አከማንደላ ማቀደላ አከማቀደላ የፉላኒ ካኖ ደላ የምትሰኝ የምታሰኝ የጎና ቤት አባ ወራ የላሊ ቤት ላሊ በራ የከረዩ አባ ከራ በጎፈሬህ ስሪት ላባ አዶ አዶዬ ውብ ቀዘባ አዳ የከለቻ ተሸላሚ የአዱ ግንባር ተቀዳሚ የአዲስ ዘመን መጻው አደይ አዳ አዱኛን እልል እሰይ የምታሰኝ የምትሰኝ አዱ አዱኛ አባ ቢሌ የአካኪሌ የአባ ቢሌ ለካንተ ነህ ጋዳ ገዳም የዓለም ሰላም ገዳ ቢሊሱማ ሳቃ ፈካ ጉራቻ አከዋቃ የጻሕፍት አምላኩ አኒ ያለበሰህ ድርብ ካኒ የጥቁር ፈርዖን ልሳን የአዴ አዳ ፀሐይ ብርሃን የአዱሊስ አዱኛ ኪዳን አባ ገዳ አባ በዓል የቅድመ አክሱማዊት ቃል የአሰርቱ በሮች መሰላል የማለዳ ንጋት ጸዳል የኦሩስ ኦሪሳ ተምሳል ለካንተ ነህ አጋኡጋ ጂጋሎጋ ያይ ብያ አባ ቃሉ የማይቀለበስ ቃሉ ርቱ ጀማ የተባልከው አጋሱማ እንደ አክሱማ ያዳ ኦሮሞ ሻማ አባ ገዳ ኢልመ ገልማ ለካንተ ነህ 1964 ድሬ ሊበን The Epic of Aesop. It was the year of the tall black falcon, where the rainbow bridge still stretched to the four cardinal corners of the seven skies. Come to Aesop, the first Etyop, the Iker Nefrat, the most masterful performer of the thrashing fields, who walked first in the footprint of the gods upon the sacred mountain of Kushitik Camp. He is the firstborn of the earth and sky mother Atbara. Her lightning throne was sent down for him from the cosmos. Her belt of the glowing shimmer of the rainbow is decorated for his elegant aura. He is the crowned one by the hollow of a double point. Come to the flesh of the sky called Aesop.
carver of the first magic of metaphors, craftsman of the eloquent rhyming words, master teller of the fire of tales. He is the upper truth. Aesop is the flesh of the sun, who became Ethiop, the first son of the upper throne. Come. Once upon the dawn of innocent time, Aesop was the dancer that walked on the endless cosmos, who was born and was raised and vitalized across the stage of the sacred mountain as Atbara's son of eloquent song, where Zeus had come to pay him homage, followed by his 9 rigid little gods, frigid little gods, who seeked his peace and seeked his care, and rhythmed their frost-beaten songs for them, warmed up their frozen arms, rhythmed their awkward legs, glowed their broken words for them, and they did not shiver anymore. And Aesop, the son of the daughter of the sky, the firstborn wonder of the earth's mother Atbara, began to make them walk his own immortal walk, floating them on the flames of his own songs, and sharing with them his own festival of the sun. And he taught them the secret love of the magic of his tales, and their voices were reborn of fire at once, and their tongues did not stammer anymore, and their dances began to melt the hearts of rocks. Come, Aesop, builder of the bridge of the magical myth, jumper on the legs of Icarus in the sky. Aesop, who made the Greeks imbibe his Hamitic Hamlet like milk, and at whose feet their masters first knelt for more, for Homer to hammer the music of Ham, from Aesop's Odyssey and Odyssey into his Odyssey, and for Oedipus the lame-legged to dance first on the abundant winds of Earth's mother Atbara, long before Aesop's children of Black Egypt were born out of his own Abba Nile, long before the days of the horny Solomon, of the 1,000 and more concubines, who was infatuated by the famed Ethiopian queen of Saba, and wrote to her, "Many waters cannot quench love." It was long before the years of the sacred ibex, when single-horned endemic birds flew, nowhere else in the world but here, on the sacred roof of Mother Africa, when Zeus came to partake in the laughter of the sun, and was spellbound, and was elevated onto the magic wings of Aesop, the first Ethiop, and Zeus, the freezing cowherd led by Aesop, picked up his first golden flute, when Moses also later picked up his first magic rod, and they at first hand learned how to sing wild, and they at first hand learned how to dance free, in the footprint of Aesop, the first Ethiop. It was then the year of the tall black falcons, where the rainbow bridge still stretched to the four corners of the skies, long before the grey dwarfs beyond the Mediterranean began to shake off their barbaric skins and shivered with fear at the sight of the elegance of Aesop, the first Ethiop. Come, where Atbara, his earth and sky mother, still floats on her own endless Abba the Nile, from the Dana mother source across the Mediterranean mouths into the Byblos, and far beyond, across the stormy heads of the Dead Seas, beyond the eternal roofs of Africa's glowing heavens. Come to Aesop, for whom Ethiopia stretched her hands in supplication to the first god. And this is how first come
that Homer and Cam, like Abraham, were taught how to walk upright in the sky of Esau. And Abraham, the slave of the sons of Camitic kings, sacrificed his first golden sheep on the sacred mountain for the love of God. Come, where Jesus, the child of the Virgin Mary, found refuge from their Herod, the killer of babies, and where Esau made him rest among the sacred cows of the land of Cush. For he is Esau, the masterful children's storyteller, to whom Muhammad also sent his destitute family to seek refuge from their terrible quarry. For Esau is the chosen protector of the Ark of God, where the destitute first sons of Israel came to seek refuge from their terrible hunger, and where little Jacob, whom his big brothers sold for food, began to see his first revelation of survival on the first temple mountain of Cam. For Esau is the first Akka of the Akka Kayu that flew from the Akika upon the Akhenaton, and from the Aksum upon the Acropolis, across the Accra back to the Farrakhan. For he is Esau, the first ever Ethiop. Come, rise, warrior poets, for tomorrow's resurrection of new constellations. Share the shower of the earth and sky mother Atbara, that first rained down her milk of heaven upon Esau, the first dancer in the festival of the sun. Come, mix with the Gariba cult men of golden Arce, where as the Most High Saint Gabriel, the Tabor, Revelations, their cry of powerful elegy poetry is rung out into the dead silence of the night and into Africa's deepest celestial moonlight. Come to the rainbow bridge on the sacred mountain that stretched far east upon the walls of China today and far west upon the peaks of New York today, upon the pagodas of Moscow, upon the towers of London. Come to Esau, the first gift of the sun to earth, that rises on the pyramids of Black Egypt, across the pounding of Tokyo and into the steaming of Calcutta. Come, jump in the skyscape of time, with Esau, the leg of Aquarius that can never be broken, that can never be frozen, with the immortal dancer that can never be stopped. Come, kneel where Zeus, like Aesop, in imitation first knelt, to imbibe upon the enlivening breasts of the eternal earth and sky mother Atbara, where earthy Justinian, like godly Apis, and tyrant Caesar, like initiated Alexander, were nurtured upon the arms of Cleopatra and Hatshepsut, upon the breasts of Mother Atbara and Sister Hathor, and first learned how to walk upright. Come, walk the giant walk of Aesop, the Ethiop, where from mighty Matcha to powerful Ramses, from rebel Akhenaton to innocent Tutankhamun, the passage is passed from the holy mountain of Cam to Caleb of Najran, to Theodros of Magdala, to Menelik of Adwa. Come, where the remotest inbuilt falasha jewelry still mix their celestial warab dance with the most hip of rock breaks today, and where the recent endemic rastas of Bob Marley have mixed with them their ancient reggae again. Come, by right of birds to grow high their wings on the first cosmic gala of Mother Africa. Come, it is now once again the year of the tall black falcon, where the whole world has come back to be born again.
Come, warrior poets, for tomorrow's new rise. Walk together upon the festival of the sun. Come to the supreme teller of the magic of tales. Come to the upper truth, to Aesop, who is the flesh of the sky, who became Ethiop, the first son of the upper throne. Come to the most sacred mountain in the sky, to the poet that still cry out into the silences of the night, where the Milky Way, called Urji Gurrisa, is first born, to the immortal bridge on our rainbow. Come to Aesop, the first Ethiop, to the masterful walker in the footprint of God. Come. ከእንግሊዝኛው ስነ ግጥም በቀር ሌሎቹ ሁሉ ምሁራን የጸጋዬ ቤት ብለው በኔ ስም በሰየሙት ስንኝ ነው የተቋጠሩት። ልዩነቱ ባጭሩ የወል ቤት ስንኝ ባለ 6 ምት፣ የጸጋዬ ቤት ስንኝ ባለ 8 ቤት ምት መሆናቸው ብቻ ነው። ለምሳሌ ተተተ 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 አቻምና ቅዳሜ በክረምት ወራት ከበደ ሚካኤል ነው የወል ቤት። አየኋት ጨረቃዋን በሌሊት ንጋት ገብረ ክርስቶስ ደስታ ነው ወል ቤት። ሳማት ሳማት አለኝ እቀፍ እቀፋት መንግስቱ ለማ ነው ወል ቤት። ተተተ ተተ ተተተ ተተተ ተተ ተተተ ሲነሳ ሲሮጥ ሲደፋ ሲያጋድል ሲያባዛ ሚዛን የሰው የአራዊት የአዕዋፍ ውስብስብ ነገደ ጉንዳን ጸጋዬ ቤት ነው። 8ዮሽ። በነገራችን ላይ ወል የምንለው ቃል እጅግ ጥንታዊ የኩሽ ጥቁር ግብጽ አይሮግሊፊክ ቃል ነው። ዋል፣ ወል፣ ወሌ፣ ውል የህብር አመልካች ናቸው። የአንድነት ወይም የዩኒቲ የጋርዮሽ ወይም የህብረት እንደማለት ነው ወል። የወል ቤትን ስንኝ ሰርገኛውም ሆነ የለቅሶ ሙሾ ደርዳሪው፣ ተረት ነጋሪውም ሆነ አዝማሪው፣ አራሹ ገበሬም ሆነ ጦረኛው ወታደር፣ እረኛውም ሆነ ደብተራው ሁሉም ከሊቅ እስከ ደቂቅ በጋርዮሽ በህብረት በአንድነት ስለሚጠቀሙበት ይሆናል የወል ቤት የተባለው። ዋሎ ወይም ወሎ ስንል አንድነት ወይም ዩናይትድ ማለታችን ነው። ወለጋ ወይም ወልአጋ ታላቅ ዩኒቲ ማለት ነው። እንደዚሁም ወልቂጤ፣ ወሊሶ፣ ወልወል፣ ወላይታ የእውነት አንድነት፣ ዋልማራ፣ ወሊንጭቲ፣ ዋልዲያ፣ ሌሎችም እንደዚሁ። በዚህ ግጥም ነረጋልማ አባጋዳን ሰውየውን በ1964 ዓ.ም ደቡብ ቦረና ድሬ ሊበን ሄጄ ነው ያገኘሁት። እችንም ስነ ግጥም የጫርኩት እዚያው ነው። በአጋጣሚ ካገኘኋቸው ታላላቅ ሰዎች ውስጥ በአንደበተ ርቱዕነቱ ያስደነቀኝ ሰው ነው ነረጋልማ። በእምነቱ የኦሮሞ ህዝብ ሁሉ አባገዳ ነኝ ብሎ ነው የሚያምን። ህይወቱም በገዳ ስርዓትና ህገጋት ብቻ የታጠረና የተወሰነ ነው ነበር ልበል መሰለኝ። አሁን አርፏል። ገዳ ኢልማ
ገልማ አባገዳ በኦሪት ሆነ በሐዲስ ኪዳን በቅዱስ ቁርአን ሆነ በማርክሲዝም ወይም የባዕድ ናቸው ከውጭ የመጡ መጤ ሃይማኖቶች ናቸው ብሎ በሚያምናቸው ነባርና ዘመናዊ ስርዓቶች ሁሉ አያምንም። ገዳ ስርወ ቃሉ ከአዳ ነው። እግዚአብሔር፣ አዳ ስርዓት ነው፣ ሃይማኖት ነው፣ ሕግ ነው፣ ባህል ነው። ልክ እንደ ኦሪት ሕግ የእግዚአብሔር ስጦታ የካ መመሪያ ነው። ከአዳ አንድ ስነ ግጥም ወይም ድርሰት ልክ እንዳንድ ሰው የራሱን ሕይወት ኖሮ የራሱን ሞት ይሞታል ይባላል። ሰቆቃወ ጴጥሮስ የጴጥሮስ ያቺን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው። የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪካዊ ቲያትሮች ጻሕፍት እነ ኤኬራን ኤፍራት እነ ዩሪፒዴስ። አቡነ ጴጥሮስ ሌሊቱን በግራዚያኒ እና በባንዶች አሽከሮቹ አኮርባዥ በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ ሲመረመር ኢትዮጵያን ከድተህ በሙሶሊኒ እመን ተብሎ ሲተለተል አድሮ በማግስቱ ጠዋት ሰኔ 21 1931 ዓመተ ምህረት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ ሩምታ ተኩሰው ጭንቅላቱን በጥይት የተቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዶች ወንድሞቻችን ናቸው። ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንድ ድንጋይ ጓደኞች ተመችቷቸው በማርቼዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሪው ጋር ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ገላገኑንና እየተበሳጨሁ ቤት ገባ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ። በማናቸውም የዓለም ሕዝብ ባህል ውስጥ አብዛኛውን ጊዜ የየአገሩ ወንዝ ጉዞ፣ በተለይ የታላላቅ ወንዞች ጉዞ፣ የየአገሩ የሰፊው ሕዝብ ጉዞ፣ የየትውልዱ ጉዞ ተምሳል ሆኖ ይቀረጻል። ለምሳሌ አባይ፣ አዋሽ፣ ዋቢ ሸበሌ፣ መረብ፣ ተከዜ፣ ሌሎችም
በኢትዮጵያ በኑቢያና በግብፅ በተለይ አባይ፣ ኤፍራጦስና ጤግሮስ በሜሶፖታሚያ፣ ቴምስ በእንግሊዝ፣ ሚሲሲፒ በአሜሪካ ኦልድማን ሪቨር ይለዋል ፖል ሮብሰን ሚሲሲፒን፣ ቮልጋ ወይም ዶን በሩሲያ and quiet flows the Don ይለዋል የነሱ ታላቅ ደራሲ። በተለይ ኢትዮጵያ ግን ካፈጣጠሯም የወንዞች፣ የምንጮች፣ የጅረቶች ውቅያኖስ ናት። የዓለምን ጥማተኞች ጭምር የምታጠጣ የወተቶች ሁሉ ወንዝ ናት። ከነኚህም አንደኛው ታላቅ ወንዝ አዋሽ ነው። አዋሽ የመሃል አገር ወንዝ ነው። እንደ ሌሎቹ ታላላቅ ወንዞች ግን ጠረፍ አልፎ ውቅያኖስ አይገባ። አገር ወዳድ ነው ይሉታል። ከአገሩ ስለማይወጣ ነው መሰለኝ። ሄዶ ሄዶ ጠረፍ አፋፍ ላይ ሲደርስ እዚያው ኢትዮጵያ ማህፀን ውስጥ ተቀብሮ ይቀራል። አዋሽ የሚፈልቀው ከመጫ ተራሮች እምብርት ውስጥ ነው። ካለባ ጣፋ ተራራ ከግንጪ ዳገት ግርጌ ነው። ልጅ ሆኜ የጎረምቲ ዙሪያ ወንዞችና አካባቢው ቦሎና ቀርሳ፣ ተልተሌና ካሪሴ ሆነው አምቦ ከተማ አፋፍ ላይ ከሁሉቃ አልፈው ደግሞ ከጉደርና ከደቢስ ጋር ከአባይ ወንዝ ተቀላቅለው ሜዲተራኒያ ባህር በኩል አትላንቲክ ውቅያኖስ ሲገቡ የወንዞችን ጉዞ በካርታ ሳስተውል በመደነቅ ነበር። ለዚህ ነው የአዋሽ ወንዝ ዞሮ ተንከራቶ ከርሞ አገሩ አሸዋ ውስጥ ተቀርቅሮ መቅረቱን ልማድ ማድረጉ የሚያስደንቀኝ። ሲሞላ እና ሲቆጣ ግን አዋሽ ልክ እንደ ኢትዮጵያውያን ሕዝብ ባህሪ ሁሉ አያደርስ ነው። የአዋሽን ስነ ግጥም በመታሰቢያነት የጠቀስኩት ለአንድ ለሜጫ እልክ አስጨራሽ ጀብደኛ ሰው ለገማቹ ቀመሪቲ ነው። እዚህ ላይ የሱን ታሪክ አላወሳውም እንጂ የህይወት ታሪኩም ጠባዩም አስደናቂ ነው።